ሰላም ሰላም ውድ ተመልካቾቼ፣ ከነፂ ክችን ነው። ዛሬ በሌላ ቪዲዮ መጥቻለሁኝ። እንግዲህ የቺክን ብረስት ወይም ደግሞ የዶሮ ስጋ፣ የዶሮ መላላጫ ስጋ ከአትክልት ጋር፣ ከካሮት ጋር፣ ከድንች ጋር በተዋበ እና ጥሩ በሆነ ስራ በእውነት በጣም በሚጣፍጥ ሁኔታ ይዤላችሁ ቀርቤያለሁኝ። እንደምትወዱት ተስፋ አለኝ። እስቲ እንግዲህ አሁን ወደ ስራው አብረን እንገባለን ማለት ነው። በእውነት ነው የምላችሁ፣ በጣም ቆንጆ፣ በጣም ጣፋጭ በእንጀራም በራይስም የምትፈልጉትን አይነት መመገብ ትችላላችሁ። በጣም በጣም ልዩ የሆነ ነው ቴስቱም። ዋው የተሰኘለት ነው። እንግዲህ ይህንን ስራ ለመስራት አብረን እንግዲህ ግብአቶቹን አሳያችኋለሁኝ። ከዛ በኋላ ወደ ስራው እንገባለን። ተከታተሉኝ። ከነፂ ኪችን ነው። መልካሙን ሁሉ እየተመኘሁላችሁ ቀኑን የተባረከ ያርግልን። እግዚአብሔር አምላክ ደግሞ አገራችንን ይጠብቅልን። ኢትዮጵያ ሀገራችንን እንደ ድሯችን ሰላምን ያደርግልን። ከነፂ ኪችን ነው። እንግዲህ ተከታተሉኝ ወደ ስራው ስንገባ። እንግዲህ ይህንን ችክን የምታዩትን እዚህ ጋር ያለ ችክን ይኸው፣ ይሄ የምታዩት ችክን ብረስት ነው፣ ወይም ደግሞ የዶሮ ስጋ፣ የዶሮ መላላጫ ስጋ ነው። ይሄንን ነው የምንሰራው ማለት ነው። አሁን ይሄንን ደግሞ እዚህ ጋር እንግዲህ ግብአቶቹ እዚህ ጋር እንደምታዩት ሽንኩርት፣ አንድ ሽንኩርት አለኝ፣ ቃሪያ አለኝ። ቃሪያዎቼ ቦፌ ቃሪያና ኖርማል የሚያቃጥለው ቃሪያ አለኝ፣ ስፓይሲ ቺሊ አለኝ እና ካሮት አለኝ፣ ድንች አለ፣ ቲማቲም አለ፣ እንዲሁም ደግሞ የተለያዩ ቅመማ ቅመሞች አሉኝ እዚህ ጋር ማለት ነው። እና እነዚህን ግብአቶች በመጠቀም ዛሬ የዶሮ ስጋ ወይም ደግሞ ችክን ብረስት እንዴት አድርገን በጥብስ መልክ እናዘጋጀዋለን። ይሄንን ችክን ብረስት አጥቤ አስተካክዬ እመጣለሁ። ድንቾችንም ልጬ ካሮትንም ሁሉን አሳምሬ አስተካክዬ እመጣለሁ። መጀመሪያ ግብአቱን ላሳያችሁ ብዬ ነው። እዚህ ጋር እንደምታዩት ይሄ ጋርሊክ ፕለስ አለኝ፣ እዚህ ጋር ቆንዶ በርበሬ አለኝ፣ እዚህ ጋር ደግሞ ይሄ የምታዩት ይሄውና ክለብ ሃውስ የሚለው ይሄኛው እንትን አለ። ያው ስፓይሲ ነው፣ ለችክን ነው የምንጠቀምበት። ይሄም ስፓይሲ ነው እና ባርቢኪው ችክን ነው የሚለው፣ ግን ደግሞ ያው እኔ በዚህ መልኩ ነው የምጠቀምበት። ያው ትንሽ ስፓይሲነቱን ስለምፈልገው ነው። ስሞክድ ፔፐሪካ አለኝ እዚህ ጋር፣ እዚህ ጋር ደግሞ ትንሽ ሲናመን አለኝ፣ ዘይት አለኝ፣ ጨው አለኝ፣ ቶሜቶ ፔስት አለኝ። ስለዚህ እነዚህን ግብአቶች ነው እንግዲህ ተጠቅሜ የምሰራው ማለት ነው። እንግዲህ ውድ ተመልካቾቼ አሁን እንትኑን ከታትፌያቸዋለሁኝ፣ ቲማቲሙን ከትፌዋለሁ፣ እዚህ ጋር ቃሪያውንም ከታትፌዋለሁኝ። እዚህ ጋር ደግሞ ይሄ ገንፈል ያለ ካሮት ነው፣ ካሮቱንም ከትፌዋለሁኝ። አሁን ድንቹንም ልክ በምፈልገው ሳይዝ በዛው ሳይዝ አድርጌ እንደምጠብሰው እንደ ችክኑ እንደ የዶሮ ስጋው እንትን ሳይዙን ከትፈዋለሁ ማለት ነው። እንግዲህ እንደዚህ ያደረግኩኝ ሁሉንም እከትፈዋለሁ ማለት ነው። ድንችንና ካሮቱን እንግዲህ ገንፈል ገንፈል አድርጌዋለሁኝ። በዚህ መልኩ ደግሞ ከትፌ ስጨርስ ተመልሰን ደግሞ እንገናኛለን ማለት ነው። አሁን ደግሞ ሁሉንም በዚህ መልኩ ካዘጋጀን በኋላ በቀጥታ ወደ የዶሮ ስጋውን መክተፍ እንገባለን ማለት ነው። እንደኔ እንደውም ከበሬ ስጋ በብዛት ወደ ዶሮ ስጋ ብናመዝን፣ ያው እዚህ ሀገር እንግዲህ እንደምታዩት በውጭ ዓለም በጣም ውድ ነው። ግን ቢሆንም ደግሞ ለጤናችንም ሆነ ለማንኛውም ነገር ከበሬው ስጋ ወደ ዶሮ ስጋ ብናደላ ሞር የበለጠ ለእኛ ጥቅም አለ ማለት ነው። እንግዲህ
እና ዛሬ ይሄንን የዶሮ ጥብስ በራይስም በመኮረኒም በፈለጋችሁት አድርጋችሁ በእንጀራም አድርጋችሁ መብላት ትችላላችሁ ማለት ነው። ስለዚህ እንግዲህ አብረን የምናየው ይሆናል። በምንፈልገው ነገር መስራት እንችላለን። በዚህ መልኩ እንደዚህ እያደረግን እንግዲህ ከትፈን ጨርሰን ተመልሰን እንገናኛለን ማለት ነው። በቀጥታ ወደ ስራው እንግዲህ ለመሄድ ሁሉንም ነገር አልሞስት እየጨረስን ነው። ይሄን እንግዲህ ለልጆችም ማድረግ ትችላላችሁ፣ ብትፈልጉ በርበሬ በመጨመር ለስፓይሲ የፈለገ ስፓይሲ፣ ለልጆች ደግሞ ስፓይሲ ሳታደርጉ ወይም በርበሬ ሳትጨምሩ እንደምትፈልጉት አድርጋችሁ እንግዲህ መስራት ትችላላችሁ ማለት ነው። ግብአቶቼ ይሄንን ይመስላሉ። እንግዲህ በደንብ አጥቤዋለሁ። በማጥለያ ነው አጥቤ እንግዲህ ችክኑን እንትን ያልኩት። በቁመቱ ትንሽ ረዘም ረዘም አድርጌዋለሁኝ። አሁን እንግዲህ ይሄንን ከጨረስን በቀጥታ ወደ ስራው ነው ማለት ነው የምንገባው። ወደ ስራው እንሄዳለን ማለት ነው። እንግዲህ ተከታተሉኝ፣ አብራችሁም ሁኑ። እንግዲህ መጥበሻችንን ጥደናል። አሁን መጥበሻችንን እናግላለን። ዘይት ያው የተወሰነ ትንሽ እንጨምራለን ማለት ነው። አሁን የዶሮ ጥብሳችንን ለመስራት ማለት ነው። እንዳልኳችሁ ብትፈልጉ በራይስ ብትፈልጉ በምትፈልጉት ነገር መጠቀም ትችላላችሁ። ዘይቱ ይጋልልኝ። አሁን እዚህ ጋር የከተፍነውን ችክን እንጨምራለን ማለት ነው። አሁን እንግዲህ ችክናችንን እንደዚህ አድርገን እናበስለዋለን ማለት ነው። ትንሽ ሌሎቹን ግብአቶች ከመጨመሬ በፊት ይሄንን እናበስለዋለን። እንግዲህ በዚህ አጋጣሚ ለቻናሌ ሰፖርት ለምታደርጉልኝ ሁሉ ላይክ፣ ሼር እያደረጋችሁ እጅግ አድርጌ በጣም አመሰግናለሁ። ቪዲዮን ደግሞ እስከ መጨረሻ ብታዩልኝ በጣም ደስ ይለኛል። ምክንያቱም ያው ቪዲዮ እንግዲህ አንድ ነገር እስከ መጨረሻው ካላየ ነው ውጤቱን ማየት አንችልም ማለት ነው። ስለዚህ እንደዚህ እያደረግን በዚህ መልኩ እናበስለዋለን ማለት ነው። ያው የዶሮ ስጋ ደግሞ ብዙም አያስቸግርም፣ እንደ በሬ ስጋ ጠንካራም አይደለም፣ ቶሎ የመብሰል ባህሪ አለው። ይሄንን እንደዚህ እያደረግን ካበሰልን በኋላ እንግዲህ ተመልካቾቼ አሁን ደግሞ ሽንኩርታችንን እንጨምራለን። በቅደም ተከተል ሁሉንም ያዘጋጀኑን ግብአቶች አብረን እንጨምራለን ማለት ነው። አሁን ሽንኩርታችንን እንጨምራለን። ከሽንኩርታችን ጋር ስጋውን የዶሮን ስጋ በደንብ አድርገን እናዋህዳለን ማለት ነው። አሁን ከዚህ ቀጥዬ ነጭ ሽንኩርት ነው የምጨምረው፣ ምክንያቱም የዶሮ ስጋ ላይ ውስጡ የነጭ ሽንኩርቱ ቴስቱ እንዲገባ ስለምፈልግ ቀደም አድርጌ አሁን እጨምረዋለሁኝ ማለት ነው። እንግዲህ ያው እንደምታዩት እንግዲህ ግማሽ ማንኪያ አድርጌያለሁ ማለት ነው። አሁን ፍሌቨሩ ሽታ ሁሉ እየወጣ ነው። እንግዲህ ነጭ ስለሆነ መጥበሻውም ነጭ፣ ሽንኩርቱም ነጭ፣
ቺክንም ነጭ እንግዲህ ሁሉ ነገር በሂደት እናስገባለን። አሁን እቺ ማጂ እዚህ ጋር አለችኝ። እቺ ለፈለጋችሁት አይነት እንትን በጣም ጠቃሚ ናት፣ በጣም ደግሞ ምርጥ ናት። በጣም ነው የሚያጣፍጠው ምግቦቻችንን፣ ምግባችንን የምንሰራው ምግብ ከሱ ላይ ትንሽ እጨምራለሁ ማለት ነው። ግማሿን እጨምራለሁኝ። ግማሿን ጨመርኩ። ይኸው ግማሿን አስቀርቼ ነው የምጨምረው። ከዛ በኋላ ደግሞ የምጨምረው ምንድን ነው እዚህ ጋር ይሄ ባርብኪው ችክን ያልኳችሁ ቅድም፣ እሱን ቅመሙን ያሳየኋችሁ እሱን ደግሞ ይችን ባርብኪው ችክን የምትለው አየለችም፣ እሷን ትንሽ እጨምራለሁ ማለት ነው። ስፓይሲነቷን እፈልጋታለሁኝ። ለልጆች ከፈለጋችሁ ደግሞ አለመጨመርም ትችላላችሁ። እዚህ ጋር ስሞክድ ፔፐሪካ አለኝ፣ እሱን እጨምራለሁኝ። እሱንም እንዲሁ እጨምራለሁ። ቀላ እንዲል ስለፈለግኩኝ ያው በነጩ ያው እንግዲህ የዶሮ ስጋ ቀላ ሲል ነው እንግዲህ የምንወደው የምንፈልገው። እንግዲህ ተመልሼ ደግሞ እመጣለሁ። ትንሽ ልቆ ላቁላላ እንዳልኳችሁ በቀይ ነው የምፈልገው። አሁን ደግሞ ትንሽ በርበሬ እጨምራለሁኝ። አንድ ማንኪያ በርበሬ እጨምራለሁ። አንድ ማንኪያ፣ አንድ የሾርባ ማንኪያ። ይሄን ደግሞ በደንብ አቁላልቼ ተመልሼ እመጣለሁ ማለት ነው። ከለሩ እንግዲህ እንደዚህ ሆኖልኛል። ያው የጨመርኩትን አሳይቻችኋለሁ። አሁን ደግሞ ትንሽ ሲናመን እዚህ ጋር ጨምራለሁኝ ማለት ነው። ሲናመን ጨምራለሁ። ሲናመን ይሄው ሲናመን ጨምሬያለሁ። እንዴት እንደሚያምር አያችሁት? በጣም በጣም ልዩ ነው። በእውነት ነው የምላችሁ፣ ሰርታችሁ ተጠቀሙበት። እኔ ሁል ጊዜ ለራሴ የምሰራውን ወይም ደግሞ ሬስቶራንት ውስጥ የምጠቀምበትን ነው ወደዚህ ይዤላችሁ የምመጣው። ቶሜቶ ፔስት አንድ የሾርባ ማንኪያ፣ አንድ የሾርባ ማንኪያ ቶሜቶ ፔስት። ስፓይሲውንም በረድ ያደርገዋል፣ ያጣፍጠዋል። ከለሩም ምንም ቆንጆ ነው የሚሆነው። ይህን ደግሞ እንደዚህ ያዋህዳለሁኝ። አሁን ከዚህ በኋላ የምጨምረው እንግዲህ በቅደም ተከተል እናየዋለን። እስከ መጨረሻ አብራችሁኝ ስለምትቆዩ ስለምታበረታቱኝ ሁሉ እጅግ እጅግ አድርጌ በጣም ነው የማመሰግነው። ክብር በሉልኝ። በጣም ነው የምወዳችሁ። አሁን ቶሜቶ ፔስታችንን ትንሽ አብረን እናሸዋለን። ትንሽ እንግዲህ ከችክንም ማን ነው ከራይስም ጋር ይሁን ከእንጀራ ጋር አብሮ ለመብላት ትንሽ ላላ እናደርገዋለን። ትንሽ ላላ አድርገን መረቅ እንዲኖረው እናደርጋለን ማለት ነው። ይሄንን እንደዚህ አድርገን እናዋህዳለን። መረቅ ሲኖረው ሞር የበለጠ ራስ ብሎ ለመመገብም እንችላለን ማለት ነው። እንደዚህ ካደረግን በኋላ የምንጨምረው ምንድን ነው? አሁን ቲማቲማችንን እንጨምራለን። ቲማቲማችንን እንጨምራለን። ቲማቲሙም ራሱ ውሃ ያመጣል። እንዴት እንደሚያምር እንግዲህ ተመልከቱት። አሁን ደግሞ ይሄ ካሮት እና ድንቻችንን ያዘጋጀነውን እንጨምራለን ማለት ነው። ይሄ ደግሞ ይኸውላችሁ፣ ይሄኛው ጋርሊክ ፕለስ የሚለው ቆንዶ በርበሬ እና ነጭ ሽንኩርት አብሮ የተዘጋጀ ማለት ነው። እሱን አንድ ላይ ደግሞ ከሱም ላይ ትንሽ ጨምራለሁኝ። ቆንዶ በርበሬ አለኝ እዚህ ጋር። ቆንዶ በርበሬ ትንሽ ጨምራለሁ፣ ደግሞ ስለማይወርድልኝ ቆንዶ በርበሬ ትንሽ አደርጋለሁ። ከዛ ደግሞ ጨው ጨምራለሁ።
ያው እናንተ እንደ ፍላጎታችሁ ነው። ቅመማ ቅመማማችሁ እንግዲህ እናንተ እንደሚመቻችሁ ማድረግ ትችላላችሁ፣ እንደ ብዛቱ እንደምትሰሩት ብዛት። እኔ ያው አራት ችክን ነው እንግዲህ ያሳየኋችሁ። በጣም እንደምትወዱት እርግጠኛ ነኝ። ራይስም እዚህ ጋር ጥጃለሁ። ያው ራይስ ብዙ ጊዜም ስለምሰራ ያው ሁሌም እናያለን አብረን። አሁን ከዚህ በኋላ ይሄንን ይመስላል። ይሄ ጥብስ እንግዲህ ብትፈልጉ በእንጀራ ብትፈልጉ፣ አሁን ደግሞ መጨረሻ ላይ ይሄንን እነዚህን ቃሪያዎች እንጨምራለን ማለት ነው። እንግዲህ እስካሁን የገቡባቸውን ቅመሞችን አይታችኋል። ሳይበዛ የምትፈልጉትን አይነት ለችክኑ የሚያስፈልገውን አይነት ቅመሞች ነው የጨመርኩት። ይሄንን ይመስላል። ሮዝመሪኖ የለኝም አሁን እርጥቡ ስለሌለኝ፣ ሮዝመሪኖ ቢኖር ሞር የበለጠ እርጥቡ ፍሬሹ የተፈጨው አለኝ፣ የተፈጨውን ጨምራለሁኝ። እዚህ ጋር ደግሞ ማጂ ቅድም ትንሽ ጨምራለሁ። ከዚህ ከሶስ ይሄ ማጂ ሶሱ ደግሞ ትንሽ ከፈሳሹ እጨምራለሁ ማለት ነው። በዚህ መልኩ እንደዚህ አምሮበት በጣም ቆንጆ ሆኖ እንደምታዩት እንዴት እንደሚያምር በጣም ቴስቲ። ሽታው ብቻ ይበቃል፣ በእውነት ነው የምላችሁ። በጣም ቆንጆ መስማም። ይሄን የሰራ እጅ ይባረክ ነው የምለው፣ በእውነት ነው የምላችሁ። ወጥተን ደግሞ እናየዋለን። በጣም ቆንጆ ነው። አሁን ትንሽ ሮዝመሪኖ ጨምራለሁ ማለት ነው። አሁን ሮዝመሪኖ ትንሽ ጨምራለሁ። ውድ ተመልካቾቼ እንግዲህ ለዛሬ የሰራሁላችሁ ችክን ወይም ደግሞ የዶሮ ስጋ በአትክልት ከድንች ጋር እና ከካሮት ጋር ነው። በራይስ ወይም በእንጀራ የምትመገቡት ነው። በጣም ቆንጆ እንደምትወዱት ተስፋ አለኝ። ከወደዳችሁት እንግዲህ ላይክ፣ ሼር ማድረግ እንዳትረሱ። አሁን ደግሞ ገበታችን ላይ አውጥተን እናየዋለን ማለት ነው። በጣም በጣም ነው የማመሰግነው አብራችሁኝ ስለቆያችሁ ስለተከታተላችሁኝ እጅግ አድርጌ በጣም ነው የማመሰግነው። ከነፂ ክችን ነው እንግዲህ። እንዴት እንደሚያምር ተመልከቱት። ብሉኝ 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 ነው የሚለው፣ በእውነት ነው የምላችሁ። እንግዲህ ሽታው ራሱ ጣዕሙ በእውነት ነው የምለው፣ ቴስቱ ልዩ ነው በእውነት። በጣም ዋው! በእውነት በጣም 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 ቆንጆ ነው። እንደው ሰርታችሁ ቅመሱትና እዩት። እንግዲህ ውድ ተመልካቾቼ በዚህ መልኩ ደርሶልኛል ማለት ነው። እሳቴን አጥፍቻለሁኝ። አሁን ይሄው እንደምታዩት እንግዲህ አሁን አውጥተን እናየዋለን ማለት ነው። እንደምትወዱት እርግጠኛ ነኝ። በጣም ቆንጆ ነው። በጣም የሚወደድም ነው። በጣም በጣም ልዩ የሆነ ነው። በእውነት ነው የምላችሁ። በጣም በራይስም በእንጀራም እንግዲህ አውጥተን እናየዋለን ማለት ነው። ይኸው እንደምታዩት ነው። ግን በዛ ጋር ቀረብ አድርጌ ያሳያችኋለሁ። አሁን ደግሞ ራይሳችን ላይ አውጥተን እናየዋለን ማለት ነው። እንግዲህ የሰራ ነው በራይስም በእንጀራም ይኸው እንደዚህ ደርሶልናል። በእውነት እንደምትወዱት እርግጠኛ ነኝ። እንደምትወዱት በጣም በጣም እጅግ አድርጌ እርግጠኛ ሆኜ ነው የምነግራችሁ። በጣም ነው የሚጣፍጠው። ለምን እኔ ከወደድኩት ከቀመስኩት፣ እናንተም ስትሰሩት ደግሞ ለእናንተ ጥሩ ነገር ነው ይዤላችሁ ወደዚህ የመጣሁት። ከነፂ ኪችን ነው እንግዲህ። ከወደዳችሁት ላይክ ሼር ማድረግ አትርሱ። በጣም እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ አበረታቱኝ እያልኩኝ ከነፂ ኪችን ነው። በጣም ነው የማከብራችሁ። ባይ ውዶቼ፣ ሰላም ሁኑልኝ። ባይ